ከመቀሌ ዩኒቨርሲቲ ነው በኮምፒውተር ሳይንስ የተመረኩት ወደዚህ አዲስ ወደ ሰራሁት ሴኩሪቲ ካሜራ ሶፍትዌር ስንመጣ ያነሳሳኝ ነገር ምንድነው ብዙ ጊዜ ሪሰርቾችን ሰራ የነበረው ሴኩሪቲ ካሜራ ላይ ነበር ሳይበር ሴኩሪቲ ላይ እንደዚህ ቫይረሶች ላይ ትሪቶች ላይ እንደዚህ አታኮች ላይ ኮምፒውተር ኔትወርክ አታኮች ላይ ነበር መስራውና ወደዚህኛው አፕሊኬሽን መጥቻለሁ ማለት ነው አገርኛ ነው አፕሊኬሽኑ በአማርኛ ማንኛውም ሰው መጠቀም እንዲችለው በአማርኛ ነው የተሰራው አንድ 3 አመት ፈጅቶብኛል አፕሊኬሽኑንም ለመስራት በተግባር አሁን የሰራሁት ምንድነው የትኛውም ኤሪያ ላይ አርግተን መጠቀም እንችላለን አሁን ከረንትሊ እየተጠቀምን ያለነው በዋይፋይ ነው ይሄኛው ዋይፋይ እስከሚደርስበት ድረስ ይሄኛው ቪዲዮና ድምጽ ቀጥታ መከታተል እንችላለን ማለት ነው ይሄ የሰመረ ሴኩሪቲ ካሜራ ነው ሊሚቴሽኑ ፎር ኤግዛምፕል ወደ ስልካችን ሲደወል ቪዲዮን ሉዝ ልናደርግ እንችላለን ኔትወርኩ ሲግናሉ ዝቅ ሲል ቪዲዮ ሉዝ ሊኖር ይችላል ከፓወር አንፃር ስልካችን ሊግል ይችላል ግን አሁን አድቫንስ ስናደርገው ይሄን ቴክኖሎጂ ስናሳድገው ራሱን የቻለ ፓወር መቆጣጠሪያ ሲስተም ይኖራል ራሱን የቻለ ጂፒኤስ ሲስተሞች ይኖሩታል ሪከርድ ስናደርግ ማታ ላይ ከሆነ አሁን ለእት ምናዘው ፍላሽ አብራ ሚሊዮን ስንነካ ይበራል ፍላሹ ማለት ነው ከዚህ በኋላ ደግሞ ዴቨሎፕ ማድረገው ምንድነው ፕሮጀክቲን እየሰራለሁት ሪኒዌብል ኢነርጂን በመጠቀም በሶላር ኢነርጂ ዊንድ ኢነርጂን በመጠቀም ሪሞት ኤሪያ ላይ ፎር ኤግዛምፕል ግድቦች ሊሆኑ ይችላሉ የመንግስት ኢንፍራስትራክቸሮች የዋይልድ ላይፍ ፕሮቴክሽን ሊሆኑ ይችላል እነሱን በያሉበት ቦታ በመሆን ያሉትን ነገሮች ለመቆጣጠር ነው ማለት ነው አሁን ላይ ሜን ፕሮብሌሙ ለምሰራው ፕሮጀክት የሮ ማቴሪያሎች የሚሆነው ፎር ኤግዛምፕል ሶላር ላይ የሚሰሩ ካምፓኒዎች ሊኖሩ ይችላሉ እንደዚህ ሴኩሪቲ ካሜራ ላይ የሚሰሩ ካምፓኒዎች ሊኖሩ ይችላሉና እነዚህ ማቴሪያሎችን ከማግኘት አንፃር ነው ማለት ነው ምክንያቱና የበለጸገ ማህበረሰብም ለመፍጠር እነዚህ የደህንነት ካሜራዎችም ወንጀልን ከመከላከል አኳያም እጃቸው ረጅምና ሰፊ ነውና እንደዚህ ያሉ ወጣቶች ደግሞ ሊበረታቱ ይገባል ለማንኛውም በዚህ ጉዳይ ላይ ላፍታ ቆይታ እናደርጋለን እንግዳ ጋብዘንበታል እንግዳችን እናስተዋውቃችሁ አቶ አታክልቲ ተክለ ሃይማኖት ይባላሉ የአይሲቲ ባለሙያ ናቸው ስለ ጊዜው እናመሰግናለን እኔም አመሰግናለሁ በጣም እናመሰግናለን ምናልባት የወጣት ሰመረን የደህንነት ካሜራ በጥቂቱም ቢሆን ባዘጋጀነው ቪዲዮ እንደተመለከቱ ተስፋ እናደርጋለን ምናልባት ከውጪ ከሚመጡት የደህንነት ካሜራዎች ምን የተለየ ነገር አላችሁ የዚህኛው የደህንነት ካሜራ አፕሊኬሽኑ ሰመረ ሲሰራው ከውጪ ከሚመጡ ለየት የሚያደርገው ነገር አንድ በራሳችን ቋንቋ የተሰራ ነው ዩዘር ፍሬንድሊ ነው በዛ ላይ ሌላ ነገርም ልንሰራለት እንችላለን እሱ እንደጀመረው ለሴኩሪቲ ነው እንትን ያለው ግን ፌስ ዲቴክሽን የሚባል ነገር ተጨምረበት ከዳታቤዝ ጋር ኮኔክት በማድረግ ብዙ ነገር መስራት ይቻላል የሱ ገና ጅማሮ ላይ ነው በጣም አሪፍ ስራ ነው እና ይሄን ነገር ከሌሎች ከሚመጡ እንትኖች አንድ የራሳችን ፕሮዳክት መሆኑን ዩዘር ፍሬንድሊ መሆን ቀላል ነው ደግሞ በሞባይል ነው ያሳየን የነበረው ለምሳሌ ሰርጂካል በሚደረግበት ታይም ላይ ሌላ ሴኩሪቲ ካሜራ ቢልት ናቸው እንደዚህ ቆሞ ሪከርድ የሚያደርጉ የሱ ተንቀሳቃሽ ነው ኢዚሊ ሞቫብል ነው አሁን በህክምና ትምህርት ላይ በሚሰጥበት ቦታ ላይ እንደዚህ ቀጥታ እንትን በማድረግ ብዙ ተማሪዎችን ይዘበት በማትገባበት ክላስ ውስጥ ቢሆን ያ እንትን ያቺ ካሜራ ወደ ክላስ ብሮድካስት ማድረግ ትችላለች አሁን እንደምናደርገው ማለት ነው ብዙ ሰው እንትና ያላየም ግን ጀስት ብሮድካስት ሲደረግ በዛች በትንሿ ዲቫይስ ያን ካሜራ እንደዛ ማድረግ አቅም አለው ማለት ነው የሱ ሳይንስና ቴክኖሎጂ ባደገ ቁጥር ከትንንሽ ሀሳቦች ተነስተው ነው ዓለምን እየለወጠ የሚገኘው ብዙ የጥናትና ምርምር ውጤቶችን መነሻቸው እንደዚህ ያሉ የፈጠራ ስራዎች ናቸው ሲያድጉ ክብካቤ ግን ይሻሉና ሀገርን የመለወጥ አቅማቸውም ከፍ ያለ ነው እንደዚህ ያሉ ነገሮች ተግባራዊ መደረጋቸው ሊሰጥ የሚችለው ሀገራዊ ጠቀሜታ ምንድነው ማለት እንችላለን ያው አሁን ባለው በሴኩሪቲ ፓርቱን የሰራው ካሜራ ነው ለሀገር በአገር ደረጃ ስናየው እንትኑ ማለት ነው ሰርቪሱን ስናየው በጣም ትልቅ ነገር በጣም ብዙ ነገር የሚሰጠን ነው አሁን ለምሳሌ በመማር ማስተማር ሂደቱ ላይ በጥበቃ ላይ አሁን ቅድም እንዳወራችሁት የካሾጊ ያለውን ነገር ስለ ሴኩሪቲ ስለ እንትንም ስለ ድራይቪንግ ላይሰንሳችን ከዳታቤዝ ከተያያዘ ይሄንን ኦሪጂናል ነው ድራይቪንግ ላይሰንሱ አይደለም የሚለው ነገር
አንድ ትራፊክ በዛች ሞባይል ወይም በዛች አፕሊኬሽን ላይ እንደዚህ ሪከርድ ሲያደርገው ኦሪጂናል ነው አይደለም ኦሪጂናሊቲም ከዳታቤዝ ጋር ኮኔክት በማድረግ የትራፊክ አደጋን የመቀነስ እንትኑን አሁን ኦሪጂናል ያልሆነ መንጃ ፈቃድ ይዞ የሚነዱ ብዙ እንትኖች አሉ እንደዚህ ነው የመሳሰሉ ነገሮችን እንትን ያደርግልናል መልካም ምናልባት የወጣት የሰራውን የቴክኖሎጂ ፈጠራ የደህንነት መተግበሪያውን በራሱ ወደ ገበያ ከማውጣት በኩል እያጋጠሙኝ ያሉ ችግሮች ብሎስ የጠቀሳቸው ነገሮች አሉ ከትስስር ጋር ከዚህ ባሻገር እንደ አንድ ቴክኖሎጂን እንደ ቴክኖሎጂ ፈጣሪ ይፈጥራል የባለሙያው ይፈጥራል ከዛ ባሻገር ወደ ገበያ ማውጣት ላይ ያሉ ችግሮች ምንድናቸው እንዴት ነውስ ወደ ሂደቱ ወደ ሲስተም ውስጥ ማስገባት የሚቻለው ይሄ የቢዝነስ እንትናችን ነው ዩኒቨርሲቲዎች ሲመረቁ ተማሪዎች ሲመረቁ ብዙ ፕሮጀክቶች አሉ በጣም ችግር ፈቺ የሆኑ ፕሮጀክቶች አሉ እነዚህ ችግር ፈቺ የሆኑ ፕሮጀክቶችን ወደ ኢምፕሊሜንቴሽን ለመግባት ገና ከዩኒቨርሲቲ መቀበል አለብን ፕሮጀክቶቹን ተቀብለን ወደ ኢምፕሊሜንቴሽን መግባት አለብን from the beginning ገና እንትን ያለ ማለት ነው ያው የሱም እንደዚህ አይነት ፋይናንሻል እጥረት አለው ፋይናንሻሊ ምንም እንትን ካላረገ ወደ ቅጥረኛነት ነው እንጂ ያቺ ፕሮጀክት የሰራትን እንትናን መመረቂያ ብቻ ነው እየቀረች ያለችው እና በፋይናንሻል እና እንደዚህም በኤክስፖዠር ተሰርተው ዝም ብለው አንድ ዩኒቨርሲቲ ላይ ወይም አንድ ዲፓርትመንት ላይ ተሰርተው ዝም ካለ ያ ፕሮጀክት ሰፖርት ካላረግ ነው ኤክስፖዠር ካላገኘ ሰፖርት የሚያደርገው ሰው ራሱ እንደዚህ አይነት ኦፖርቹኒቲ ማግኘት ልጁ በጣም አሪፍ ሀገሪቱ ላይ እኛ ሀገር ላይ በተለይ ያለው ችግር ብዙ ጥናትና ምርምሮች ይሰራሉ ግን ሼልፍ ላይ ናቸው የሚውሉት ተብሎ አቧራ ሲጠጡ ነው የሚስተዋለው ተብሎ ይነሳል በተደጋጋሚ ጊዜ በከፍተኛ ትምህርት ተቋማትም በግል የፈጠራ ስራዎችም ቢሆንና እንደነዚህ ያሉ ሰዎችን ማበረታታት መደገፍ ደግሞ ሀገርን መደገፍ ተደርጎ ይቆጠራል ቴክኖሎጂውም ካንዱ ምዕራፍ ወደ ሌላኛው ምዕራፍ ፈቀቅ ባለ ቁጥር ሀገሪቱን ማህበረሰቡን ምን ያህል ሊያግዘው እንደሚችል መገመቱ ቀላል ነው መቼም ለኛም ቢሆንና በሙያችሁ ውስጥ እንደዚህ ያሉ ሰዎችን በመደገፍ በኩልስ እንደምን ነው የሚገለጸው ስሜታችሁ በእኛ በኩል ኦሬዲ ያው የመማር ማስተማር ሂደት ነበር እኔና ሰመር እንደታወቅ ነው ያኔ የመማር ማስተማር ሂደቱን ወረቀት ላይ ያለው ነገር ነው እኛ ሰፖርት የምናደርገው አለስ ከዩኒቨርሲቲው ሲወጣ ኦሬዲ ተመርቀዋል የኛ እንትን አይደለም ልጁ ግን እንደዚህ አይነት ፕሮጀክቶች ያላቸው ልጆች ወደ ፕራክቲካሊ ለመምጣት ከእንትኖች ጋር ከአንዳንድ ድርጅቶች ሰፖርት የሚያደርጋቸው ድርጅቶች ቢገናኙና ፕሮዳክቱን ወደ ገበያ ቢቀርቡልን መልካም ምናልባት የመጨረሻ ጥያቄ የአይሲቲ ባለሙያ ኖት አሁን ላይ በሀገር አቀፍ ደረጃ ያለንበት የአይሲቲ ቴክኖሎጂ ደረጃ እንዴት ትገመገመዋለህ እንደ ባለሙያ አይሲቲ ገና ወደ ሃርድዌር ፓርቱ አልገባንም ጀስት እንትኑ ላይ ነው ያለን ወረቀት ላይና አፕሊኬሽኖች በመስራት ላይ ነው ያለን ወደ ሪል እንትኑ ለመግባት ገና የሃርድዌር እንትኖችን ይቀርብናል ብዬ ነው እንትን ለምገመግመው መልካም አቶ አታክልቲ ተክለ ሃይማኖት የአይሲቲ ባለሙያ በማለዳ እዚህ ስቱዲዮ ድረስ መጥተው ለሰጡን ተጨማሪ መረጃና ማብራሪያ እናመሰግናለን መልካም ይስራ ቀን እኔም አመሰግናለሁ